ተነስልን ተመልካቾቻችን በክፍላንድ የሥራ ድል ፈጠራ ላይ ቆይታ በማድረግ ውይይት ጀምረ ነበር። በክፍላንድ ካነሳናቸው ጉዳዮች መካከል በሀገራችን የሥራ አጥነቱ ችግር ምን ይመስላል? ስፋቱ በከተሞች በገጠር እንዲሁም በሀገራችን በጥቅሉ ያለው አሃዛዊው መረጃ ምን ይመስላል? ባህሪውስ የሥራ አጥነቱ ችግር ደግሞ ያስከተላቸውንም ስውጤቶች ምን ይመስላሉ? እንደ አዲስ አበባና እንደ ፌደራል ከእንግዶቼ ጋር ቆይታ አድርገን ነበር። በዛሬው በክፍል 2 ዝግጅታችን ደግሞ የመፍትሄ ሐሳቦች ላይ በማተኮር ውይይት እናደርጋለን። ከፌደራል የሥራ ዕድል ፈጠራ ኮሚሽንና ከአዲስ አበባ የሥራ ዕድል ፈጠራ ልማት ቢሮ የተገኙ እንግዶች ያሉ ከነሱ ጋር ቆይታ እናደርጋለን። በክፍል 2 በድጋሚ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። የከተማ ግብርናን በተመለከተ በጣም ሰፊ የሰው ኃይል ሚያዘም ይችል ኢኮኖሚያዊ ውጤቱም ደግሞ ከፍተኛ የሆነ ነው። ለምሳሌ በዶሮ እርባታ እንኳን በቀላሉ ብናይ አንድ እንቁላል ዛሬ 5.50 ብር 5 ብር ይሸጣል። አንድ ወዳጄ ሲነግረኝ ኒውዮርክ ላይ 3.50 ብር ነው የሚሸጠው አለኝ። ወደኛ ብር ቀይሮት ማለት ነውና አሁን በተለየ ግብርና ውጤቶች ዋጋቸው በጣም ከፍተኛ የሆነ መጥቷል። ግን ከተማውስ በቀላሉ ወጣቶች ሊሰሯቸው የሚችሏቸው ናቸው። እንደ አንጉዳይ የጤና ጥቅማቸውም ኢኮኖሚያዊ ጥቅማቸውም በጣም ከፍተኛ ነውና ምናልባት አቶ ሞገስ በፊት ከነበረው የከተማ ግብርና አሰራር የነበሩ ድክመቶች ችግሮች ተጀምረውም ነበር። በአንድ ወቅት እንደውም ከተማው ሁሉ አንጉዳይ ማምረት ጀምሮ ነበርና በኋላ ገዢ ጠፋ ተብሎ እንደውም ችግር ላይ እንደወደቀና ምርቱም ራሱ የሚሰራበት መንገድ መሻሻል አለበት በሚል ችግሮች እንደነበሩበት እናስታውሳለንና ከባለፈው አካሄድ ትምህርት የወሰዳችሁበት ነገር አለ ወይ? ከተማ ግብርና ላይ ሰፊም የሰው ኃይል መያዝ የሚችል ስለሆነ እንደ አዲስ አበባ ከተማ አስተዳደር በግብርና ዘርፎች ለመፍጠር የሥራ ዕድል ፍትላይ የነበረው የተለያዩ ምክንያቶች አሉት። ከመስሪያ ቦታዎች አኳያ አንድ በከተማ ግብርና ላይ ሥራ ዕድል ፈጥረን ወይንም አደረጃጀት እንትን ስንል የራሱ የጎንዮሽ ችግር አለው። እዚህ ከተማ ውስጥ ከብት ለማርባት ወይንም ዶሮ በሚረባበት ሰዓት ላይ የራሱ በማህበረሰቡ የሚሰጠው የራሱ ትርጉም አለው። የተለያዩ ገጽታዎች ስላሉት እሱን ነገር በመልኩ መቅረፍ አለብን። ለምሳሌ አሳ ማርባት እንችላለን በቀላሉ ብዙ ቦታ ባልፈጀበት። ዶሮም እንደዚሁ የከተማ ግብርና ላይ የሚያለውን ቦታዎችን በመምረጥ ማንኛው ክፍለ ከተማ ላይ ይሄ አዋጭ ሊሆን ይችላል የሚለውን እሱን በመለየት አሁን የጥናትና ምርምር ዳይሬክቶሬቱ ይሄን እየሰራ ነው ያለው። የተወሰነ ክፍለ ከተሞች ላይ ይሄ ለሌሎች እንደ ተሞክሮ የሚሆን ዲሰራ ከተለያዩ ልምድ ልውውጥ ያደረገ ከተለያዩ ተቋማት ጋር ሌላ ቦታ ላይ ወደዚህ ኦሮሚያ ላይ ማካባቢ ላይ የተለያየ ልምድ ልውውጥ አድርገዋል። ከዛም ተሞክሮ አምጥቶ አሁን የያሳርባታና የከተማ ግብርናው ላይ ቨርቲካል የሚሰሩ የከተማ ግብርናዎች አሉ። ቦታ በቆጠበ መልኩ እነሱ ነገሮች አሁን እየሰሩ ነው ያሉት። ስለዚህ ከተማ ግብርናው ላይ አሁን በቀጣይነት እንደ አዲስ አበባ እስከዛሬ ከነበረው የተሻለ ነገር ይሰራ ብለ እየተንቀሳቀሰን ያለ ነው። ምናልባት አሁን ባጭር ጊዜ ፈንክሽናል ላይሆን ይችላል። ምክንያቱም አንደኛ ከቦታዎች መምረጥ ያንን ቦታም ለከተማም ግብርና በሚጠየቅ ሰዓት ላይ ራሱን ይቻለ ከተማ አስተዳደሩም ላይ ቦታዎችን ከተለያዩ ሌላ የሚመለከታቸው አካላት ጋር ተነጋግሮ ቦታዎችን ነጻ ማድረግ ስለሚጠበቅ አሁን በመነጋገር ላይና ቦታዎቹን ከነኛ ነገሮች ከሶስተኛው ወገን ነጻ ይሆኑ ወደዚህ ከተማ ግብርና ላይ ብንገባ አንደኛ ባጭር ጊዜ ውጤታማ እንሆናለን። ስራ ፈላጊዎቹም የሚፈልጉት ምርት ባጭር ጊዜ ማግኘት ይችላሉ። በተለያየ ቦታ ላይም እንደዚሁ በዶሮ እርባታ ላይ እንደ ከተማኛ እየተንቀሳቀስን የተለያዩ ክትትል እናደርጋለን። ጥሩ የተሻለ ስለዚህ አሁን ቀደም ሲል ከነበረው አሰራር የነበሩ ችግሮች ተለይተዋል ነው? አዎ ተለይተዋል። በምን መልኩ መሄድ እንዳለበትም አዲስ ጥናቶች ተካተው አቅጣጫዎች ተቀምጠዋል ነው? አዎ ዶክተር፣ እዚህ ላይ እናንተ አሁን እንግዲህ እንደ ቅድ ያዛችሁትም በየአመቱ በአማካይ እንግዲህ 3 ሚሊዮን ያህል የስራ ዕድሎችን እንፈጥራለን የሚል ነውና በምን መልኩ ነው መፈጠሩት? ምንድነው ያሰባችኋቸው አዳዲስ ነገሮች?
ይሄ ከተማ ግብርናው ማንዱ ሊሆን ይችላልና እንደዚህስ ላይ ምንድነው ያለው በምን መልኩ ነው ያሰባችሁት እንደ ፌደራል? አዎ በቅርብ ጊዜ ይፋ ያደረግነው ረጅም ጊዜ እቅድ አለ። ይሄ እቅድ የስራ ዕድል ፈጠራ እቅድ ይባላል። በሚቀጥሉት 5 አመታት ውስጥ ሊፈጠር ስለሚገባው የስራ መጠንና በምን ዘርፍ በምን አይነት ስትራቴጂ እና ምን አዳዲስ ነገሮች ተግብረን እንደምንፈጠር በግልጽ የተተነተነበትና በሚቀጥለው 10 አመት ጊዜ ውስጥ ኢትዮጵያ 20 ሚሊዮን ለ20 ሚሊዮን ዜጎች ስራ መፍጠር አለባት። ይሄ በአማካይ በአመት 2 ሚሊዮን አካባቢ ነው። ግን አሁን ያለውን ስናገናዝበው ቢያንስ የሚቀጥሉትን የዚህን አመትና የሚቀጥለውን አመት 3 ሚሊዮን ስራዎች መፍጠር መቻል አለበት። ይሄ ቀጥታ ቀድም ካነሳው ጋር የሚገናኝ ነገር ነው። የስራ ዕድል የምንፈጥርበት ወይም ስራ ዕድል ለመፍጠር እንደ መንግስት የምንተገብራቸው ፕሮግራሞች በጣም በርካታ ለውጥ ያስፈልጋቸዋል። ለአብነት እንጥቀስ። በዚህ አሁን ቀደም እየበጠቀስኩት እቅድ ውስጥም በግልጽ ያስቀመጥነው ነገር ነው። አንደኛና ዋነኛው ነገር የሀገራችን ልማት ይበልጥ ወደ ግሉ ዘርፍ እጅ የግሉ ዘርፍ አስተዋጽኦ እየሰፋ የሚሄድበት ልማት መሆን አለበት። ይሄን የምንልበት ዋናው ምክንያት ምንድነው? መንግስት የተወሰነ ደረጃ ድረስ ነው መሄድ የሚችለው፣ ከዛ በላይ መሄድ አይችልም። የመንግስትም ደግሞ ገንዘብ ወይም የመንግስትም በጀት ይበልጥ በግሉ ዘርፍ ሊፈጠር የሚችለውን ስራ ለመደገፍ የሚያስችሉ መሰረተ ልማት ኢንቨስትመንቶች ላይ ቢውል፣ ትምህርት፣ ጤና፣ መንገድ፣ ኤሌክትሪክሲቲ የመሳሰሉት ነገሮች ላይ እሱ ላይ ይበልጥ ኢንቨስት እንዲደረግ ማድረግ መቻል፣ የግሉ ዘርፍ እንደፈለገው አዳዲስ ቢዝነሶች እየመሰረተ በዘነሱ ቢዝነሶች እየሰፉ ሲሄዱ ደግሞ በርካታ ወጣቶችን እየቀጠረ መሄድ ስለሚችል አንደኛው በሌለ መጣኔ ውስጥ አንድ ትልቅ ለውጥ መምጣት ያለበት አሁንም በሀገር ደረጃም ትልቅ አመኔታ ተደርጎበት ግሉ ዘርፍ እንዴትና በረታታ እየተባለ የንግድ ምህዳሩን ከማስተካከል ጀምሮ ግሉ ዘርፍ ካለው የብድር የማግኘት እድል መከማሻሻል ጀምሮ እንደዚሁም ደግሞ ሌሎችንም አዳዲስ ነገሮች በማድረግ የግሉ ዘርፍ እንዲሰፋ ማድረግ በቃ ይሄ ነው ተብሎ የማይቀመጥ አለ የማይባል ትክክለኛ መንገድ። በዚሁ ጋር ተያይዞ የሚመጣው አንድ በጣም መሰረታዊ ነገር ሁሉንም ነገር መንግስት እንደ መንግስት ለማድረግ እንሞክራለን። ምክንያቱም ጠንካራ የሆነ የግል ዘርፍ ባለመኖሩ የተነሳ ኢንተርፕራይዝ ራሱ ስናደራጅ ሁሉንም ራሳችን ነው የምናደርገው። ወጣቶችን ከመሰብሰብ ከማደራጀት ብድር ከመስጠት ቦታና መስሪያ መሬት ከመስጠት ምንድነው የገበያ ትስስር መፍጠር የቴክኒክ ድጋፍ ማድረግ እነዚህ ጠቅላላ በመንግስት አሰራር ውስጥ የሚሰጡ ናቸውና ሌላ ነገር ማድረግ እንችል ነበር ወይ ብሎ እንደ መንግስት ማሰብን ይጠይቃል። ምክንያቱም ይሄን ሁሉ ነገር ካሰርድ ካደረክ በዚህ ሂደት ውስጥ የሚያልፉ ብዙ ኢንተርፕራይዞች በጣም እንክብካቤ የተደረገላቸው ወይም የተባበሉ ወይም ማባበል የበዛባቸው ኢንተርፕራይዞች ናቸውና ኢንተርፕሪነሪያል አይሆኑም ወይም ስራን የመፍጠር ትክክለኛ የገበያን ባህሪ ተረድቶ ለዛ ራስን አጠንክሮ ወደፊት የመሄድ ሁኔታቸው እጅግ ይቀንሳል። ስለዚህ በሌላ መጣኔ ውስጥ የግሉ ዘርፍ ሚና እንዲያድግ አንድ ሆኖ በሁለተኛ ደረጃ ግን ኢንተርፕራይዝ የምናደራጅበትን መንገድ ማስተካከል አለበት። በቀዳሚነት የምናደራጃቸው ኢንተርፕራይዞች ሁሉም ሰው ቢዝነስ መመስረት አይችልም። ያው ስራ ፈጣሪ መሆን ወይም ስራ እንግዲህ ኢንተርፕሪነሪያል መሆን ሁሉም ሰው መክሊቱ አይኖረው ይችላል። እኛ አንዱ ምናስበው እንግዲህ ቢዝነስ ስትመሰርት ሁሉም ሰው አሳድጎ ያልፍለታል እንደገና ሌላም ሰው በዚህ ውስጥ ይፈጠራል በሚል ግንዛቤ ነው። ቢዝነሱ ያድጋል፣ ኢኮኖሚው ያድጋል፣ ይሰፋል፣ ሰው ይቀጥራል፣ ሌላም የስራ እድል ይፈጥራል። ዛሬ ትንሽ የነበረ ነገ ትልቅ ይሆናል። ለሀገሪቷ GDP ጥሩ ጭማሪ ያመጣል፣ ቢዝነሱ ይሰፋል፣ የመሳሰሉትን ነገር ሚል አስቦ ነው። ግን የዓለም አቀፍ ልምድም የኢትዮጵያም ልምድም የሚያሳየው እንደው ከመቶ 10 ኢንተርፕሪነሮች ካሉህ በጣም እድለኛ ነህ። ስለዚህ መደረግ ያለበት ሁሉም ሰው ቢዝነስ መመስረት አይችልም። ምክንያቱም አይተናል ገንዘብ ወስደው የሚቸገሩ እንዳሉ እናቃለን። ገንዘብ ወስደው ብድር ወስደው ለመመለስ ይቸገራሉ። ምክንያቱም ቢዝነሱ እንደሚፈልገው አይሄድም። እውቀት ይጠይቃል፣ ልምድ ይጠይቃል። በጣም ብዙ የሚሳካላቸው ቢዝነስ ከፍተው የሚሳካላቸው ሰዎች ከዚህ በፊት ተቀጥረው የነበሩ ሰዎች ናቸው። ተቀጥረው የስራ ባህሪውን ተረድተው አሁን አንድ የእንጨት ስራ ላይ ተቀጥሮ የነበረ ሰው እያንዳንዱን የቢዝነሱን አካሄድ ምን ሊሸጥ እንደሚችል እንዴት እንደሚሰራ እንዴት እንደሚነገድ ደንበኛ እንዴት መያዝ እንደሚቻል ተቀጥሮ እየሰራ አውቆት ከዛ የራሴን ቢዝነስ መመስረት ፈልጋለሁ ብሎ ሲጀምር ስኬታማ ቢዝነስ ስለሚመሰርት ለብዙ ወጣቶች ዝም ብለን ከምናደራጃቸው እነዚህ ወጣቶች እዚህ ውስጥ ተቀጥሮ ቢሰሩ ሁሉ ሊቀል ይችላል። ስለዚህ አንደኛው ይሄንን የምናደራጅበትን መንገድ የስራ እድል የመፍጠር አቅም ወዳላቸው ወጣቶች ማዘንበል ያስፈልጋል። ሁለተኛ ደግሞ
እነዚህ ትንንሽ ኢንተርፕራይዞች በአንድ ጊዜ ከፍተኛ ስራ የመፍጠር አቅማቸው ሰፊ ስላልሆነ አንዱ ትልቁ ለውጥ የሚያስፈልገው ተመስርተው ያሉ እያደጉ ያሉ አነስተኛና መካከለኛ የሚባሉ ድርጅቶች ላይ ሄደ በጠይቃቸው መጀመሪያ የሚያነሱት መስፋት እንፈልጋለን ሰው መቅጠር እንፈልጋለን ግን ገንዘብ አጣን የሚያበድራቸው ያጣሉ። ባንክ በሄዱ ያው ኮላተራል ስለማይኖራቸው የማሳጃ ስለማይኖራቸው አያበድራቸው። ማይክሮ ፋይናንስን በሄዱ ማይክሮ ፋይናንስ ብዙ ጊዜያችንን አዳዲስ ኢንተርፕራይዞች መመስረት ላይ ስለሆነ እናተኩረው እና እነሱ የሚፈልጉት ካፒታል ትንሽ ተለቀ ያለ ስለሆነ በሁለቱም በኩል የማይደገፉ ይሆናል። ስለዚህ በፋይናንስ አቅርቦት ምክንያት የሚቸገሩትን አነስተኛና መካከለኛ ኢንተርፕራይዞች ልዩ ድጋፍ ብንሰጣቸው አዲስ የሚመሰረት ኢንተርፕራይዝ ውስጥ የሚገቡ ወጣቶችን እነሱ ራሳቸው ሊቀጥሯቸውና ሊያበቋቸው ሊያሰለጥኗቸው ቀጥሮ ሊያሰሯቸው ይችላሉ። እዚ ኢንተርፕራይዝ ልማት ላይ እንደዚህ አይነት ለውጥ ማምጣት ይጠይቃል። የገንዘብ አቅርቦትም ለምሳሌ አዲስ አበባ መስተዳድር የሚሆን እኛም እንደ ፌደራል መንግስት የዛሬ 3 አመት አካባቢ 10 ቢሊዮን ብር መድበን 10 ቢሊዮኑ ለብዙ ማይክሮ ፋይናንስ ተቋማት ተሰጥቶ በየክልሉ ባሉት በርካታ ወጣቶች ተጠቅመዋል። በሱ ወደ 85 በመቶ አካባቢ ነው የኛ ጥናት የሚያሳየው የተሰጣቸው ወጣቶች አሁንም እየመለሱ ነው። የተቀሩት 15 በመቶ አካባቢ የሚሆኑት ዲፎልት ያደረጉ ናቸው ወይም በመመለስ ላይ ያልሆኑ ወይም ዘግይተው መመለስ የጀመሩ ናቸውና ግን እንደው ሰፋር ግን ብናስበው ኖሮ ምን ማድረግ እንችል ነበር በዚህ ገንዘብ ሲባል ባንኮች ለምን ነው ለኢንተርፕራይዞች ማያበድሩት? ለምን ሲባል ወይ ያበድሩት ገንዘብ መመለሱን ማረጋጋጫ የሚሆን ዋስትና የላቸው አለም ደግሞ እነዚህ ተበዳሪዎች ኮላተራል ወይ ማሳጃ ማምጣት አይችሉ። ስለዚህ 10 ቢሊዮን ብሩን ጋራንቲ ብናደርገው ጋራንቲ ማለት ላልከፈሏችሁ ኢንተርፕራይዞች ከዚህ ወስዳችሁ ራሳችሁን መክፈል ትችላላችሁ ብለን ባንኮች ጋራንቲ ብንሰጣቸው 10 ቢሊዮን ብር ጋራንቲ እነዚህ ኢትዮጵያ ውስጥ ያሉ 18ቱም ባንኮች ያለምንም ችግር ማበደር ይጀምራሉ። ሲያበድሩ ግን በራሳቸው የቢዝነስ አፕሬዛል ፕሮሰስ ወይም ይሄ ያዋጣሉ ያዋጣም ብለው የሚያስፈልገውን ቴክኒክ ድጋፍ ሳይተው በደም ተንትነው ስለሆነ በእኛ ኢንተርፕራይዝ የማደራጀት ሂደት ውስጥ በትክክል የማንሰራውን ስራ እነሱ የማትረፍ ኢንተረስት ስላላቸው የተሻለ አድርገው ሊሰሩት ይችላል ነበር። በተመሳሳይ መልኩ አዲስ አበባም በቅርቡ 2.2 ቢሊዮን ብር መስተዳድሩ መድቦ ለብዙ ወጣቶች ሰጥቷል። በጣም ጥሩ ነው እሱ እንደዛ መደረጉ ምክንያቱም ገንዘብ የለም እነዚህን ኢንተርፕራይዞች የሚደግፍ። ግን ለየት ያለ ነገር ደግሞ ያ 2.2 ቢሊዮን ብር ተመደበ እንጂ ፍላጎቱ በጣም ብዙ ነው አይደል? የቀረበው የቢዝነስ ፕላን ጥያቄ እንደውም አይ ቲንክ ሲገመት እስከ 10 ቢሊዮን ብር አካባቢ የሚደርስ ጥያቄ ነው የተጠየቀው አዲስ አበባ ከተማ ላይ ብቻ። ስለዚህ የዚህን ሁሉ ፍላጎት ለማሟላት 2 ቢሊዮኑን ቀጥታ ከመስተሲ ልክ 2 ቢሊዮኑን ጋራንቲ አድርጎ አዲስ አበባ ውስጥ ያሉ ባንኮች አበድሩ ብትላቸው ኪሳራቸውን በዚህ ገንዘብ እየተካ ብዙ ገንዘብ ሞቢላይዝ ማድረግ ይችላል። የሱ 5-6 ጥፍ ገንዘብ ሞቢላይዝ ማድረግ ይቻላልና ሶ አዳዲስ ነገር ማየት ይጠይቃል የምንሰራቸው ስራዎችና በዚህ በረጅም ጊዜ እቅድ ውስጥ የሚያስገባ ነው። አሁንም እያንዳንዱን ክልል አዲስ አበባ መስተዳድርን ጨምሮ ያሰለጠነ ነው አሁን ምን አዲስ ነገር መሰራት አለበት በሚል ስለዚህ ወደዛ ይከዳል ብለን እናስባለን። በሶስተኛ ደረጃ ብዙ የሥራ ዕድል ፈጠራ ላይ የሚሰራ ስራ ክህሎትን ይረሳል። ስልጠና ያው የተለመደው ኢንተርፕረነርሺፕ ስልጠና እንሰጣለን የቢዝነስ ስኪል እናሰለጥናለን አይደል? ፋይናንስ አያያዝ የመሳሰሉትን ለሚመሰረቱ ኢንተርፕራይዞች እናሰለጥናል። ግን ለቅጥር ስራ የሚሆኑ ወጣቶችን ማዘጋጀት በራሱ ሰፊ ስልጠና ይጠይቃል። ምክንያቱም አንድ አዲስ ሆቴል የከፈተ ሰው ወደ አንድ ማዕከል መጥቶ ከአንድ ማዕከል ስራ ፈላጊዎች እንዲወስድ ከተፈለገ አንድ ማዕከል ላይ ተመዝግበው ያሉ ስራ ፈላጊ ወጣቶች ጥሩ የሆነ ዝግጅት ያስፈልጋቸዋል ማለት ነው። በማስተዋቂያ በሩ ላይ ለጥፎ ከሚሰበስባቸው ስራ ፈላጊዎች እዚህ አንድ ማዕከል ውስጥ ያሉት ሰልጥነው ጥሩ ባህሪ ኖሯቸው የመሳሰሉት ከሆነ የተዘጋጁት እነሱን የመውሰድ እድሉ ይሰፋልና ሰፊ የሆነ የስልጠና ፕሮግራም ያስፈልጋል። እንደ ሀገር ደግሞ ካሰብነው ለ21ኛው ክፍለ ዘመን የሚመጥን ክህሎትን ማዳበር ያስፈልጋል በወጣቶች ውስጥ። ይሄ ተበስተ ዩኒቨርሲቲ ስልጠናም ቴክኒክና ሙያ ስልጠናም በእነዚህ ውስጥ ያላለፉትም ቢሆን ወደ ስልጠና ማዕከላት ገብተው በአጫጭር ስልጠና ገበያው የሚመጥነውን አይነት ወይም ገበያው የሚፈልገውን አይነት ስልጠና መውሰድ ሲችሉ የተሻለ ተወዳዳሪነት ያመጣሉ። ኢትዮጵያ ውስጥ ሊኖረን የሚገባው ወጣት በዓለም አቀፍ ደረጃ ተወዳዳሪ መሆን የሚችል ውጭ ሀገርም ሄዶ መስራት የሚችለው እንደዛ ሲሆን ነው። ክህሎቱ ጠንካራ ሲሆንና የዓለም አቀፍ ደረጃ ተወዳዳሪነት ማምጣት አንድ በክህሎት ጠንካራ መሆን ይጠይቃል። በሁለተኛ ግን ቋንቋ እጅግ ወሳኝ ነው። ኢትዮጵያ ውስጥ እንግሊዘኛና ያው አንደኛና ሁለተኛ ደረጃ ላይ ደግሞ ሎካል ቋንቋን ይማራል ሰው። ግን እንደው አፍሪካ ውስጥ ራሱ ተንቀሳቅሶ ለመስራት እኮ እንግሊዘኛ ብቻ በቂ አይደለም ፈረንሳይኛ መቻል ይጠይቃል።
የሥራ አድል ሁኔታን በጣም አስፍቶ ማየት ይጠይቃል። ለዚህ ነው እኛ የረጅም ጊዜ እቅድ ያስፈልጋል ብለን የ10 አመት ፍኖተ ካርታና የ5 አመት ዝርዝር እቅድ የተሰራው ማለት ነውና እነዚህና ሌሎች በተለይ በዘርፍ የለዩአቸው ነገሮች አሉ። ግብርና የሚቀጥለውን 10 አመት ትልቁ ስራ ፈጣሪ አሁንም ግብርና ሆኖ ይቀጥላል። እንግዲህ በተሰራው ተንተና የሚያሳየው ግን ድርሻው እየቀነሰ ይመጣል። ምክንያቱም ብዙ ሰው ከግብርና እየወጣ ወደ ሰርቪስ ሴክተር መምጣት ይጀምራል። ወደ አገልግሎት ዘርፎች። አገልግሎት ዘርፍ ትልቁ ቀጣሪ ነው አሁን በአዲስ ትልቅ ቀጣሪ ማለት ነውና ግን ከተለመዱ ልማት ተኮር ዘርፎች ከምንላቸው ኮንስትራክሽን፣ ከተማ ግብርና፣ ማኒፋክቸሪንግ፣ አገልግሎትና ንግድ ዘርፍ ወጣ ብሎ ማሰብ ይጠይቃል። ለምሳሌ ኢንፎርሜሽን ቴክኖሎጂ ሶፍትዌሮች ዲቨሎፕ ማድረግ የሚችሉ ወጣቶች በአለም አቀፍ ደረጃ እንግዲህ ብዙ ዓለም ልክ አሁን የጨርቃጨርቅና የቆዳ ምርት ወደ አፍሪካ እየመጣ ነው። ምክንያቱም የተሻለ በትንሽ ክፍያ ወይም ደግሞ ብዙ ገንዘብ ሳናወጣ የተሻለ አቅም እናገኛለን ወደሚሉት ነው የሚመጡትና የቴክኖሎጂ ስራም ልክ እንደዛ ይሆነ ነው። ብዙ አውሮፓና አሜሪካ ውስጥ የተለያዩ ስራዎች የሚሰሩ ድርጅቶች እነዚህ የሚሰሩ የቴክኖሎጂ ስራዎች ታዳጊ ሀገሮች ላይ ሄደው ቢሰሩ የተሻለ ያስወጡናል ወይም ደግሞ ቀናሽ ያስገኙልናል ብለው የሚያስቧቸው ስራዎች አውትሶርስ ያደርጋሉ። ስለዚህ ትንሽ ማጥላቸው ወጣቶች በተለይ ከዩኒቨርሲቲ የተመረቁ ኢንጂነሪንግ ቴክኖሎጂ የመሳሰሉት ነገር የተማሩ ጥሩ እዚህ ዓለም አቀፍ ገበያ ውስጥ መስራት ይችላሉና ለዚህ ብቁ የሆኑ ማድረግ ብቻ ከተቻለ ICT ሰፊ የስራ እድል የመፍጠር አቅም አለ። እያንዳንዱ ዘርፍም በICT የተደገፈ መሆን ሲችል ውጤታማነት እየጨመረ ስለሚሄድ አንደኛው ትልቅ ሚና ይኖራል። ቱሪዝም ገና አለ። ኢትዮጵያ እንግዲህ የታሪክ የቅርስ ሀገር ናት። የሚጎበኙት ነገሮች ጎብኝቶ ከመጠቀም ባለፈ ሰፊ የሆነ ነገር ገና አልሰራንምና ይሄንን ማበልጸግ የሚችል ለከተሞችም እንደዚሁም ለእንደዚህ ለሚታዩ ቦታዎችም አሁን ዓለም ያው እየተቀየረ ነው። ከማየት ቱሪዝም ወደ ምንድነው ወደ ኤክስፒሪየንሻል ቱሪዝም እየተሸጋገረ አንድን ትልቅ ሃይቅ ኢትዮጵያ ውስጥ ለምሳሌ ጣና ሃይቅን ሄደህ ከመታሳየው ይልቅ ወይም ፋሲለደስን ከመታሳየው አክሱምን ከመታሳየው ጣና ሃይቅ ላይ ቢቀዝፍ ይመርጣል፣ ብዙም ይከፍላል። ስለዚህ ቱሪዝም እንዲያድግ ፕሮዳክቶቻችን ወይም እናቀርባቸው አገልግሎቶች በዚሁ መልኩ የተቀየሩ መሆን አለባቸው። እንደ አዲስ አበባ ያሉ ከተሞች ደግሞ ሰፊ የኮንፈረንስ ቱሪዝም እድል አላቸው የዲፕሎማቲክ ከተሞች ስለሆኑና ወደዛ በደንብ ወጣቶቹን እንግዳ ተቀባይ አስተናጋጅ በደንብ ሰርቪስ የተረዳቸው ሆኖ እንዲሆኑ ማዘጋጀት ቱሪዝምን ጥሩ አድርጎ እንዲያድግ ያደርጋል። ሙዚቃና ፊልም ሰፊ እድል አለው ኢትዮጵያ ውስጥ ክሬቲቭ አርትስ ያልተነካ። አዎ እንግዲህ አንድ ፊልም እንኳን አሁን እኛ በሰራነው ትንታኔ አንድ ፊልም እስከ 43 ስራ ይፈጥራል። ያው አጭር ጊዜ ነው፣ ግን ፊልሞች የሚታዩበትን ሁኔታ መቀየር ከቻል ገቢ እንዲያስገኝ ተደርጎ ማለት ነው። ለምሳሌ በክፍያ የተለያዩ ቲቪ ቻናሎች ላይ በክፍያ የሚታዩ ቲቪ ቻናሎች ወይም ፔ ቲቪ ማድረግ ከቻል ብዙ ፊልሞች መሰራት ይችላል። እንደነ ናይጄሪያ፣ ጋና የመሳሰሉ ሀገሮች ያላቸው የፊልም ኢንዱስትሪ አሁን ናይጄሪያ ወደ 800 ሺህ ሰው ስራ አድል ፈጥሯል። ኖሊውድ የሚባለው ኢንዱስትሪና መስፋት ይችላል። እደ ጥበብ ኢትዮጵያን ባለ እጆች ናቸው ይባላልና እደ ጥበብ ገና አልተነካም። በተለይ በርካታ ለሚባሉ ባህላዊ ነገሮች ላይ ተንተርሰው መሰራት ለሚፈልጉ ነገሮች ሰፊ እድል መፍጠር የሚችል አቅም አለውና የማዕድን ስራም ኢትዮጵያ ውስጥ ወደ 1.5 ሚሊዮን የሚደርሱ የባህላዊ ማዕድን ስራ የሚሰሩ ዜጎች እንዳሉ በግምት ይታወቃል። የተወሰኑ ወረቀቶች ላይ ያሉ መረጃዎች ናቸውና ማዘመን ከቻል ጥሬውን የምናገኘውን ጥሬውን ወርቅ ከመሸጥ ወይም ደግሞ ጥሬውን ኦፓል ከመሸጥ ትንሽ ቫልዩ አድ አድርጎ ፖሊሽ አድርጎ እንዲህ ሲሸጥ የተሻለ ሁኔታ ይፈጥራልና የስራ እድላችን ሰፊ ነው። በእንዲህ አይነት መልኩ አዳዲስ እይታዎች አሉ ነው። ስለዚህ እነዚህ አስተሳሰቦች አቅጣጫዎች እይታዎች በሚኖረን በቀጣይ አመታት በሚኖረን በ10 አመታት እስከ 20 ሚሊዮን በእነዚህ ሁለት አመታት 33 ሚሊዮን በሚፈጥረው የሥራ አድሎች ውስጥ የምናይበት መነጽር ነው የምንሄድበት አቅጣጫ ነው የሚል ሐሳብ ነው ያነሱልኝ ዶክተር። ወደ መፍትሄዎቹ ሐሳብ ይሄድ ነው። ከዛ በፊት ግን እንደው ለምሳሌ አንድ ጽሑፍ ላይ ያነበብኩት እና ያገኘሁት ነገር ምንድነው የስራ አይነቶች ተብሎ ከሚዘረዝራቸው ውስጥ አንደኛው ወቅትን ተከትሎ ወይም ጊዜን ተከትሎ የሚፈጠሩ የስራ እድሎች ናቸው። ለምሳሌ ኮንስትራክሽን ክረምት ይቀዘቅዛል አይደለ? በጋ በጣም ይጨምራል። ግብርና ደግሞ ክረምት ሰፊ ሰው ኃይል ይወስዳል። በጋ ላይ ደግሞ
ምርቱ ከተሰበሰበ በኋላ ያግብርና ይሰራ የነበረው ሰው ስራ ፈተነ። ስለዚህ ባንድ ወቅት የነበረውን ያን የሰው ኃይል ስራ በሚፈታበት ጊዜ ወደ ሌላው የስራ መስክ የስራ አቅጣጫ የመውሰዱ ወቅትን ተከትሎ የማቀድ ወቅትን ጊዜን ሁኔታን ተከትሎ የስራ እድል የበፍጠሩስ ነገር እንደ አዲስ አበባ እንዴት ነው የሚታየው? ምክንያቱም አሁን ክረምት ላይ ለምሳሌ መስራት የሚችሉ እድሜያቸው ለስራ የደረሰ ልጆች ክረምት ላይ ስራ የላቸው። ክረምት ላይ ከትምህርታቸው ጎን ለጎን ስራ እንዲፈጥሩ ስራ እንዲሰሩ የማድረጉስ ነገር እንዴት ነው? በዚህስ በኩል ያለው አቅጣጫ እንደ አዲስ አበባ ምንድነው የታሰበው ነገር? ወቅትን ሁኔታን ጊዜን ተከትሎ ማቀድ ላይ ምንድነው እየሰራችሁ ያላችሁት የሚለውን ለማንሳት ነው። እስቲ አቶ ሙገስ። ኦኬ መልካም። እንደ አዲስ አበባ ከተማ አስተዳደር ያው ወቅትን ተከትሎ ያሉ የሚመጡ ስራዎች አሉ። አንዱ ወቅት ላይ ስራ ክፍተት ይኖራል። ሌላኛው ላይ ደግሞ ቢኖር ሰዓት ላይ ለምሳሌ እንዳነሳው ብንወስድ ኮንስትራክሽን ዘርፍ ላይ ክረምት ላይ ስራዎች ላይ ኖሩ ይችላሉ። ያን ብቻ ሳይሆን የተለያዩ በኮንስትራክሽን ዘርፍ ላይ ብንወስድ በዚህ አመት አሁን እስካሁን ግንባታ የለም፣ ግን ወደፊት ቀጣይነት ያለው ነገር ይኖራል ተብሎ ግን በዚህ ሰዓት ላይ ከዛ ስራ ውጪ የሚሆኑ ዜጎቻችንን ምን ላይ መስራት አለባቸው የሚለው ላይ ማየት ያስፈልጋል። ለምሳሌ ክረምት ላይ ብንወስድ እንደ አዲስ አበባ ብዙ ቦታዎችን ለስራ እድል መፍጠሪያና የተለያየ ገቢ ምንጭ ሊያስገኙ የሚችሉ ብዙ ስራዎች የሚሰራሉ። ለምሳሌ አረንጓዴ ልማት ቦታዎች በተለያዩ አገልግሎት በማይሰጡ ቆሻሻ ተጥሎባቸው ሊሆን ይችላል። የተለያዩ ከምንም ነገር አገልግሎት የማይሰጡ ነገሮች ካሉ እነኛ ነገር ወጣቶችንና ከዚህ ስራ ውጭ ሆኑትን አሰባስቦ እነኛም ቦታዎች አረንጓዴ ልማት አድርጎ ለተለያየ ያጭርና የረጅም ጊዜ ኢኮኖሚውን ሊደግፉ የሚችሉ ገቢ ማግኛ ምንጮችን ማድረግ ይቻላል። አሁን በዛ መልኩ እየተጀመረ ነው። በተለያዩ ከምንም ነገር ነጻ የሆኑትን ቦታዎች ላይ በማጽዳት እዛ ቦታ ላይ ምን ስራ ቢሰራ አዋጭነት ይኖረዋል፣ ለምን መልክ ለምሳሌ ሴቶች ሊሆኑ ይችላሉ፣ ወጣቶች በተለያየ እድሜ ደረጃ ያሉ እዛ ቦታ ላይ ምን ቢሰሩ ውጤታማ ያደርጋል የሚለው ነገር ላይ እሱ ቦታ ላይ ምን መስራት አለብን የሚል እሱም እንደ ከተማችን እየታየ ነው ያለው። አሁን ሰዓት ላይ እንደ አዲስ አበባ ከተማ አስተዳደር እንደ ቢሮ ማለት ነው። ሌላ እዚህ ጋር በእኛም ጋር አሁን ያየነው ነገር ምንድን ነው? ቅድም ዶክተሩ እንደጠቀሱት አደረጃጀቱ ላይ በተለያየ አደረጃጀት ዘርፉ ላይ አሁን ወደ ኮንስትራክሽን እና የተለያዩ ንግዱ ላይ በእንደዛ መልኩ አገልግሎት ላይ የሚሄደው ወደ ማኑፋክቸሪንግ ዘርፍ እንደ ሀገርም አሁን የሚታየው ምንድን ነው? መንግስትም እየሰራበት ያለው ማኑፋክቸሪንግ ዘርፍ የተጠናከረ ከሆነ አንደኛ የሀገሪቱን ኢኮኖሚ ሊለውጥ የሚችለው ማኑፋክቸሪንግ ዘርፍ ነው። የተለያዩ ግብዓቶችን የተለያዩ ለህብረተሰቡ የሚያስፈልጉ ነገሮችን ከውጭ የምናስገባቸው ነገሮች እዚሁ ሀገራችን ውስጥ እያመረትንና ለህብረተሰባችን ለኑሮ መሻሻል የተሻለ ነገር ሊፈጥር ስለሚችል ማኑፋክቸሪንግ ላይ እየሰራን ያለ ነው። መፍትሄም ሊሆን ይችላል እሱ። ስለሆነ አሁን ኮንስትራክሽን ላይ ብናይ የሆነ ቤቶች ልማት ግንባታ የሚያስገነባ ከሆነ በኮንስትራክሽን ያሉ ኢንተርፕራይዞችን በብዛት ይደራጃሉ። ይህ ደግሞ የሆነ ጊዜ ላይ ግንባታው መንግስት በተለያየ የኢኮኖሚ እጥረቱ ላይ ላይገነባ ይችላል። በዚህ ሰዓት ላይ እነኚህ በኮንስትራክሽን ላይ የተደራጁ ኢንተርፕራይዞች ወደ ሌላው ዘርፍ ለማስገባት ራሱን የቻለ እንትን ስላለ እንደገና ተበትነው ወይንም ደግሞ የአደረጃጀታቸውን ቀይረው በሌላ ንግድ ፍቃድ አውጥተው አደረጃጀታቸውን ቀይረው እንትን ሲሉ ራሱን የተቻለ የሚወስደው ጊዜ ያለ ለኢንተርፕራይዞቹ ወይም ለስራ አፈላጊዎቹም ሌላ ተጽዕኖ ስላለው ወደ ማኑፋክቸሪንግ ዘርፍ ማስገባቱ አዋጭ ነው። ምክንያቱም አሁን በዚህ አመት ብናይ እንደ አዲስ አበባ በጣም በርካታ የኮንስትራክሽን የተደራጁ ኢንተርፕራይዞች አሉ፣ ነባሮች አሉ፣ አዲስ የተደራጁ አሉ። አሁን ቤቶች ልማት ትልቅ ተስፋ አድርገን እንደ አዲስ አበባ ስራ እድል ይፈጥራል ተብሎ የሚታሰበው እሱ ነበር። ነገር ግን አሁን እስካሁን ድረስ ያው ወደዛ ስላልተገባ አሁን እንደ ከተማ ትልቅ የስራ እድል ስታደራጁ መረጃው አልነበረም። መረጃው ያው
ኮንስትራክሽን ዘርፍ ላይ ማለት ቀድሞ ተለ ያልተለየም አልተጠናም ይሄ ችግር ሊያጋጥም ይችላል ተብሎ አልተለየም አደረጃጀቱ ቢኖርም አደረጃጀቱ አሁን ለትገደበው አትችልም በኢንጂነሪንግ ዘርፍ ተደራጅቶ ሲመጣ በብዛት ወደ ኮንስትራክሽን ዘርፍ ይደራጃል ይሄን ያክል አደረጃጀት ይሄን ያክል ለተው የምን ሊሚቴሽን ስለማይኖር ታድማ ማለት እንደው ለማደራጀት ያህል ብቻ ከመደራጀት ይሄን ነገር ያዋጣ ላይዋጣም ይሄ ነገር ይጥቅማል አይጥቅም ድሉ አለ የለም ብሎ የመምከርና ጊዜም ጉልበትም ሐሳቡም ከመባክን እዚያ ላይ አዎ በ ምናልባት ካንድ ማከር ጀምረን እናደርገው አደረጃጀቱ ላይ ራስን ይቻለ የግንዛቤ ፈጠራና የአደረጃጀቱ ላይ ይሰጣቸዋል የግንዛቤና ቀጣይነትም ያለው ማንኛው አዋጭ ነው የሚለውን ይሰጣቸዋል መረጃውም ያለው ነገር ድጋፍ ይደረጋል ከመደረጃታቸው በፊት ነገር ግን ብዙ ጊዜ ከዩኒቨርሲቲ የሚመረቁ ምሩቃኖች አሁን ለምሳሌ በኢንጂነሪንግ ዘርፍ ላይ ወደ ኮንስትራክሽኑ የማዘንበል አዝማሚያው ከፍተኛ ነው ምክንያቱም ሰው ከተማረው ጋር የሚያውጭ ፊቱ የሚስለው የሚያገኘው ነገ በዛ ሙያ ላይ ስለሚሳብ አድረጃጀቱ ወደዛ የመሳብ ነገር አለ አቶ ሳላሶ እዚህ ላይ የሚጨምሩት ነገር በየወቅቱ ስራ የማይኖረው የኮንስትራክሽን ስራ ዘርፍ ብቻ ነው እንጂ ሌሎች የስራ ዘርፎች ኮንቲኒውስሊ የሚሰሩ ናቸው ኮንስትራክሽን ላይ ምንድነው አንዴ ሲደራጁ ለመጀመሪያ ጊዜ ተስስርን ፈጥረላቸዋለን በሆነ ፕሮጀክት ላይ ማለት ነው ከዛ ያንን ፕሮጀክት ከጨረሱ በኋላ ሁለተኛ ተስስር አናረግም ድጋፍ ነው እናረጋው ድጋፍ እናረግላቸዋለን ከዛ የስልጠና ድጋፍ ከሆነ የስልጠና እንሰጣቸዋለን የብድር ወይ የገንዘብ ችግር ከሆነ ያ ድጋፍ እንዲመቻችላቸው ይደረጋል ወይንም ሌላ ችግር ካለ ድጋፍ አርገን እነሱን የሚቻሻሉበትን መንገድ ነው እንትን እናረጋው እንጂ በየጊዜው እንትን ያረግን አንዴ ምክንያቱም የሚፈልገው ምንድነው ኢንተርፕራይዙ አንዴ ስራ ትስስር ከተፈጠረለት በኋላ ራሱን የቻለ እንዲሄድ ራሱን ያበቃ እንዲሄድ ነው የሚፈልገውና ድጋፍ ተባቂ እንዳይሆን ድጋፍ ተባቂ ግን በጣም ከኛ አሁን በሁለት ይከፈላልኛ መስጠታቸው ድጋፍ የመጀመሪያዎች መጀመሪያ ስናደራጅ ተስስርን ፈጥረላቸዋለን ሁሉንም ድጋፍ እናረጋለን በአንዴ ድጋፍ ካረግን ግን እንዳልኩት ያው የመደገፍና በራሳቸው ጊዜ ራሳቸውን እየቻሉ እንዲሄዱ የማድረግ ስራ ነው ግን በሌሎች ዘርፎች ግን ስራው ኮንቲኒውስ ነው አሁን ለምሳሌ የንግድ ስራ እንትን ካልክ በጋም ይሰራል ክረምትም ይሰራል ወቅትን አይጠይቅም እዚህ ላይ ችግር ያለው የማኑፋክቸሪንግ ማን ነው የኮንስትራክሽን ስራ ብቻ ነው ወደ መፍትሄ ሐሳብ ያነሳ ነው ውይይታችንን ያጠቃለን ነው ግን እንደው አንድ ነጥብ ለማንሳት ያህል የስራ አጥነትን ችግር ለመፍታት አንዳንድ ልምዶች የሚያሳዩት እንደው በዘመቻ መልክ መስራት አንድ ሰሞን ተነስቶ በአንድ ዘርፍ ማደራጀት ወይም ከተማ ውስጥ ቦታ ባዶ ቦታዎች ሲገኙ እንደ አዲስ አበባ ደግሞ መደዳውን ሱቅ ለሱቅ ቦታ መስጠት እንደዚህ አስፋልት ዳሮች መንገዶችን ተከትሎ በጣም በላስቲክና በአጠና ለጊዜው ንግደው እንዲገቡም ለንግድ ቦታ መስጠት ወይ ደግሞ አንድ የተነስተ የኢንዱስትሪ ፓርክ ማቋቋም እንዲህ አይነት ነገሮች ምን ያህል አሁን በሚቀጥሉት አመታት ወይም በሚቀጥሉት በኮሚሽኑ በኩል ምን ያህል ትኩረት ተሰጥቷቸው ስራዎች ከዘመቻ በጸዳ መልኩ በቅድ በተጠንተው የሚሰሩበት አካሄድ እንደው ምን ይመስላል የመፍትሄው አካል ምክንያቱም ይሄ ችግር ስለሆነ በስራ ድል ፈጠራው ላይ ትልቅ ተጽዕኖ ያሳደረው አንዱ ችግር ይሄ ነው መረጃዎች የሚያመላክቱትና በዚህስ ላይ ምንድነው የታሰበው የሚለውን የመፍትሄ አቅጣጫ አጥራጥራ አድርገን አንስተን ውይይታችንን አጠቃላል ማለት ነው ዶክተር አዎ እንግዲህ የስርዓት ቁጥር እጅግ በጣም ብዙ ሲሆን ያው እንደማንኛውም ሀገራት ይጨነቃሉ እንዴት አርገን ቶሎ እንፍታው ወይም ቢያንስ የተወሰነው ህዝብ እንደው በልቶ እንዲያድር እንዴት እናርገው ምክንያቱም ያው የሥራ አጥነት እየበዛ በሄደ ቁጥር ለተለያዩ ላልታሰቡ ችግሮችም ያጋለጣል በተለይ ደግሞ ወጣቶች በሀገራቸው ላይ ተስፋ ሲያጡ ሀገራቸው ላይ የምለውት ተስፋቸው እየቀነሰ ሲሄድ በገውጥ መንገድ ከሀገር ወጥቶ ለመሰደድ ከዛም ባለፈ ደግሞ ያው የተለያዩ አለመረጋጋቶች የመሳሰሉት ነገሮች ይፈጠራሉ ስለዚህ መንግስት እንደ መንግስት ህዝብ ውስጥ ያለውን መሰረታዊ ችግር የመፍታት ኃላፊነትም ስላለበት ቶሎ ችግሩን ለመፍታት በሚደረግ ጥረት ውስጥ
እነዚህ እድላቸው ላጭር ጊዜ ብቻ ስራ እንዲፈጥሩ የሚሆኑ አይነት ስራዎች ሲሰሩ ልታይ ትችላለህ። ቶሎ ቶሎ ስራ ለመፍጠር ከመደረግ ትረትና የህዝቡን ፍላጎት ለማሟላት ከመደረግ ፍላጎት ማለት ብዙዎቹ ስልታዊ ያልሆኑ አይደሉም። ያው አንዳንድ ጊዜ በተገኘው የሚደረግ ልታገኝ ትችላለህ። ግን አሁን ኢንዱስትሪ ፓርክን ብትወስድ ታስቦባቸው ብዙ ነገር ታቀደው ምክንያታዊ ሆኖ ለስራ አድል ፈጠራ ብቻ ሳይሆን የኢኮኖሚ ልማትን ለማሳለጥ ተብሎ የተሰሩ ናቸውና እንደው ለምንድን ነው እሱን ያነሳሁት? ለምሳሌ የኢንዱስትሪ ፓርኩ ላይ አሁን አንዳንድ ቦታዎች ላይ የሚታየው ወደ ማምረት የገቡት ላይ ጥሬ እቃው የሚመጣ ከውጭ የታሰበው ግን በዛ መልኩ አልነበረም። ለምሳሌ ግብርናው አድጎ ተሻሽሎ ዘምኖ ግብርናው የኢንዱስትሪ ፓርኮችን በጥሬ እቃነት እንዲመግብ ጥሬ እቃ ከዚሁ ከሀገር ውስጥ እንዲገኝ አንዳንድ ለዛ ፋብሪካ ግባት የሚሆኑ ነገሮች ደግሞ በጥቃቅንና አነስተኛዎች ተመርተው እንዲቀርቡ ትስስሩ እንዲፈጠር ነበርና እነዛ ትስስሮች ግን መሃል ላይ በተለያዩ ምክንያቶች እውን ሊሆን አልቻሉ እና አንዳንዶቹ እንደውም ማምረት ከመገባቸው በታች እያመረቱ ነው ያሉት። አንዳንዶቹ የሀገር ውስጥ ባለሀብቶችን በማሳተፍ በኩል ችግር እየታየባቸው ነው ያሉትና ተጠንቶ ስራዎች የመስራቱን ነገር ለማሳት ያህል ነው ይሄን ጉዳይና ያነሳውት እንጂ ኢኮኖሚያዊ ጥቅሙ ለሀገር የሚኖረው ኢንቨስትመንት በማስፋፋት ረገድ የሀገር ውስጥ ባለሀብቶችን በማሳተፍ ረገድ የሚኖረው ራዕይ በጣም ሰፊ ነበር ተስቦበት ነበር። ግን በመሃል የሚያስተሳስረው የሚያያይዘው ነገር ላይ ስላልተሰራ ነውና በቀድ ያለ መስራቱን ለማንሳት ያለውን እሱን ያነሳውት። እንግዲህ ያው ስለ ኢንዱስትሪ ፓርክ ብቻ እንዳናወራ እንጂ ጥቅልል ብሎ ስናስቀምጠው ያው ማንኛውም ነገር ሂደት ስለሆነ አሁን በተለይ ኢንተርፕራይዞች ለኢንዱስትሪዎች ግብአት እንዲያቀርቡ የማድረግ ደረጃቸውን ማሻሻል የጥራት ደረጃቸውን ማሻሻል በጣም ወሳኝ ነው። ምክንያቱም እነዛ ዓለም አቀፍ ተቋማት ስለሆኑ ገዢዎቻቸው ናቸው የሚያዟቸው። በተለይ አሁን አብዛኛው ኢንዱስትሪ ፓርክ የሰራ ነው የጨርቃጨርቅና የቆዳ ነው። የጨርቃጨርቅ ደግሞ ገዢ የሚባለው ተቋም ለምሳሌ እንደ H&M ከሆነ ሌላ ሀገር ሄደህ የምትገዛው በዚህ ስታንዳርድ በዚህ ሁኔታ አምጡልኝ እንደዚህ እንደዚህ ፕሮሰስ ውስጥ ያለፈ በዚህ በዚህ ሂደት ይሄደ ብሎ ይጠይቃል። የኛ ኢንተርፕራይዞች እሱን ማሟላት ካልቻሉ መግባት አይችሉም፣ ወደዛው ስግባት ማቅረብ አይችሉም። እና አንዱ እዚህ 10 አመት እቅድ ውስጥ የሚያስገባ ነው አንድ መሰረታዊ ነገር አነስተኛ ኢንተርፕራይዞች ለመካከለኛ መካከለኛ ደግሞ ለትልልቅ ኢንተርፕራይዞች ግብአት ማቅረብ የሚችሉበት የማያያዝ ስራ መስራት ያስፈልጋል። ይሄ ሲባል የኢንተርፕራይዞቹን ደረጃ ማሻሻል፣ ጥራት ማሻሻል እንደዚሁም ደግሞ በአንድ ጊዜ ተዘሎ ወደዛ ስለማይደረስ ቢያንስ በአገልግሎት ቢጀምሩ። አሁን ኢንዱስትሪ ፓርኮስ ብትሄድ ለምሳሌ ሸሚዙን ከመስራት ከመጀመር በፊት ወይም ለሸሚዙ የሚሆን ሸሚዝ ከሆነ የሚሰራው ለዚህ የሚሆን ግብአት ማቅረብ ከመጀመር በፊት እስኪ ሸሚዙ የሚጠቀለልበትን ካርቶን ላስቲክ ትንሽ አደግ ሲባል ደግሞ ሸሚዙ ላይ የሚደረገውን ቁልፍ መስራት የመሳሰሉት ነገሮች ደረጃ በደረጃ የሚካሄድባቸው ይሆናል። ስለዚህ ያው ገና አሁን እየጀመርነው ስለሆነ እንጂ ቀስ በቀስ ውጤቱን የምናየው ነገር ይሆናል። አሁን አግሮ ኢንዱስትሪያል ፓርኮችን ብታይ እየተገነቡ ያሉ ግን የተወሰኑት እየጀመሩ አሉ። ለምሳሌ እዚህ ይርጋለም ያለው ከተለያዩ ገበሬዎች ምርትን ወስዶ ከግብርና ምርት ወስዶ ወደ ተሻለ ገበያ ለማቅረብ የሚሰራ ነውና አንድ እንኳን እኔ የማውቀው የአቮካዶ ዘይት የሚያመርት ካምፓኒ ከአሁን ሲጀምር ወደ 600 አካባቢ ነበር፣ አሁን በጣም አድጓል። ወደ 600 አካባቢ ገበሬዎችን አቮካዶ ያመረቱ እንዲያቀርቡለት። ስለዚህ ገበያ ያልነበረው ምንም ነገር ከዚህ በፊት እንደዚህ አይነት እድል ያላገኘ 600 ገበሬ አቮካዶ ያመረተ የሚቀበለው ኢንዱስትሪ ሲኖር እነተም እየተያዙ ይሄዳሉ፣ ዓለም አቀፍ ገበያ ያቀርባሉ። ወደ ኋላ ስንመለስ ያው ከጭንቀት የተነሳ አጫጭር ጊዜ ብቻ ስራ እድል የሚፈጥሩ ስራዎች ሊሰሩ ይችላሉ፣ ትክክል ነው። ግን ለውጥ የሚያመጣው ለረጅም ጊዜ የሚሰራ ስራው ለረጅም ጊዜ መሰራቱ ብቻ ሳይሆን ተገቢውን ገቢም የሚያስገኝ። ምክንያቱም ብዙ ጊዜ የሚያጋጥመን የስራ እድል ፈጠራ ላይ እነ ሞገስም እነ ሳላስብም ያቆታል በዚህ አመት ይፈጠራል የተፈጠረላቸው የስራ እድል በዚህ አመት ስለሚያበቃ እንደገና ለሚቀጥለውም አመት እናቀዳለን ለተመሳሳይ ሰዎች። ስለዚህ ተመሳሳይ የሚቀጥለው አመት አዲስ ስራ ፈላጊዎች እየተደመሩ ይሄድና አንዳንድ ጊዜ ፈጠራቹ የተባለው ቁጥር ይሄን ያክል ሚሊየን እንደገና የሚቀጥለውም አመት ይሄን ያክል ሚሊየን መጨረሻ አመት ላይ ብዙ ሚሊዮን ፈጥራቸዋል ከህዝብ ቁጥር በላይ እኮ ነው እስከሚባል ድረስ ከዚህ ፍት የነበሩ ሪፖርቶች። ዋናው መነሻው ለአንድ ሰው ያጭር ጊዜ ስለሆነና ሲዝናል ስለሚሆን የሚፈጠረው ስራ ለአንድ ሰው 2 3 4 መፍጠር ያስፈልጋል። ይሄ ስራውን ውሃ ቀዳው አመልስ ያደርጋል፣ አድካሚ ያደርጋል እና ብዙ ሪሶርስ ደግሞ ይወጣበታል። በዚህ የተነሳ
አገር የለማች በመተሄድበት ጊዜ ይበልጥ ወደ ዌጅ ኢምፕሎይመንት ወይም ደግሞ ወደ ቅጥር ስራ ነው ማዝመም ያለብን። ከራስ ስራ ኢንተርፕረነሮች የራስ ስራ ይፈጥራሉ፣ ግን ብዙ ሰዎች የስራ እድል እየፈጠሩ ሲሄዱ እየተስተካከለ እየተስተካከለ ይሄዳልና እንደ ሀገር ብዙ የስራ እድል ጥረት ያለበት ቦታ ላይ ችግሮች ይሰፋሉ። ማህበራዊ ቀውሶች በጣም ሰፊ ናቸው። የኛ ኮሚሽን አንዱ ጥናት ስናረግ ያረግነው ማፕ ለማድረግ ሞክረናል። ኢትዮጵያ ውስጥ እንደውስካ አሁን ብዙ ማህበራዊ ቀውሶች የተከሰቱባቸው ቦታዎች ላይ ያለው የስራ አጥነት ምጣኔ ምን ያክል ነው የሚልና በጣም በሚደንቅ ሁኔታ ኦቨርላፕ አለ። ሶ ማህበራዊ ቀውሶች በጣም እየበዙ ይሄዳሉ። ስራ አጥነት በበዛ ቁጥርና ላጭር ጊዜ በሚሆን ስትራቴጂም ለረጅም ጊዜ በሚሆን ስትራቴጂም መፍታት እጅግ እንዲህ ተብሎ አማራጭ የማይቀመጥለት ስትራቴጂ ነውና ቀደም ብዬ ከተቀስኳቸው መፍትሄዎች የዚህም የረጅም ጊዜ ቅዱስ ከተጠቃለሉት ውስጥ አንደኛውና ትልቁ ስራና ሰራተኛን የማገናኘት ወይም ሌበር ማርኬት ኢንተርሚዲየሽን የምንለው እሱን ስራ አጠንክሮ መስራት በጣም ያስፈልጋል። ስራ ፈላጊውን በትክክል መዝግቦ እስከ መያዝ እስከ ስራ ያሉትን ጠቅላላ በሀገር ደረጃ ያሉትን ስራዎች ወደ አንድ ቋት አምጥቶ አግሪጌት ማድረግ። ይሄ ክፍት ስራ ቦታ ሆኖ ጦማቸውን የሚያድሩ ብዙ ስራዎች አሉ። ስራ ፈላጊ ያለ ስራ ተፈላጊም ያለ ባለመገናኘት ብቻ በቃ ባልተገናኘ ሁኔታ ባለመኖሩ እዚህ አሁን ፕሌይ ስቶር ላይ ብትሄድ አንዱ የኛ ኮሚሽን ካደረጋቸው ነገሮች ውስጥ ከአዲስ አበባ መስተዳድርም ጋር በመሆን ስልክ ላይ ከፍተ ጉግል ፕሌይ ስቶር ላይ ብትሄድ ኢቲ ወርክስ የሚባል መተግበሪያ ታገኛለህ። አፕሊኬሽን ኢቲ ወርክስ ያው ኢትዮጵያ ተሰራለች ለማለት ነው። ሶ ኢቲ ወርክስ በየአንድ ማዕከል አገልግሎቶች ላይ አንዳንድ ታብሌት ኮምፒውተር እየተሰጠ በወረቀት እየተከደ ከመመዘገብ መጀመሪያ እስኪ ምዝገባን በዲጂታል እናድርገው። የስራ አጥ ምዝገባ እዚህ የተመዘገበ ሌላ ቦታ ደግሞ እንዳይመዘገብ ይመዘገብም ችግር የለውም፣ ግን ቢያንስ እንዳይበዛ ይሄ ስራ እድል ሲፈጠርም በትክክል ይሄ ሰው እዚህ ስራ ገብቷል፣ ይሄ ሰው እዚህ ስራ ገብቷል ማለት እንዲቻል የሚያስችል አንድ መተግበሪያ ኦሬዲ ይፋ አድርገናል። ከዛም ባለፈ ግን ይሄ መተግበሪያ በደንብ አድቫንስ እያደረገ ሲሄድ አሁን እየተጨመሩበት ያለው አዳዲስ ገጽታዎች አሉ። በአገራችን ውስጥ ያለውን ስራ ክፍት የስራ ቦታ ዲጂታል እየተቀመጠ ኢትዮ ጆብስ ላይ የተተዋወቀ ኢዜጋ ቢዝነስ ላይ ያለ ምንድነው ኢምፕሎይ ኢትዮጵያ ምናም የሚባሉ ማናቸውም አይነት ዌብሳይቶች ላይ ፖስት የሚደረግ ሪፖርተር አዲስ ዘመን ላይ ምን ላይ የሚወጣው ጠቅላላ ዲጂታሊ ወደዚህ እንዲመጣና ሰዎች ወደዚህ ገብተው ግን ሌሎችን ዌብሳይቶች አክሰስ ማድረግ እንዲችሉ አሁን በሚደንቁ ሁኔታ ቴሌግራም ቻናሎችም አሉ ስራ የሚያቀርቡ ወይስ ክፍት የስራ ቦታ የሚያርጉና እነዚህን ጠቅላላ ይሄ መተግበሪያ አግሪጌት እያደረገ ማስገባት ይጀምራልና ስለዚህ በጣም አስቸጋሪ የነበረው እንደውም የመንግስት ክፍት የስራ ቦታዎች ሁሉ ግዜ አዲስ ዘመን ላይ ስለሆነ የሚደረጉት የግድ አዲስ ዘመን ከሌለህ ጋዜጣው ከሌለህ ልታገኛት አሁን ወደ 180 አካባቢ የመንግስት ተቋማት አሉ። እነሱ ወደዚህ ውስጥ እንዲገቡና አንድ አሁን ኢትዮ ጆብስ ላይ በነጻ እንዲያስተዋውቁ ያስከፈሉ ነው የሚያስተዋውቁት፣ ግን እኛ ኔጎሽየት አድርገን በነጻ እንዲያስተዋውቁ ስለዚህ ዲጂታሊ ሰዎች አክሰስ ያደርጉታልና አሁን ትንሽ ጀምረዋል። ወደ 30-40 የሚሆኑት 40 ይመስለኛል አሁን ደርሰዋል። የመጀመሪያ ማስተዋቂያዎቻቸውን መለጠፍ ጀምረዋል ኢትዮ ጆብስ ላይ። ይሄ የሆነበት ዋናው ምክንያት ኢትዮ ጆብስ ይሄን አረጋለሁ ብሎ ፈቃደኛ ሆነ ሳያስከፍል ማለት ነው። ስለዚህ ይሄን እድል ተጠቅሞ ደግሞ እንዲያረጉ ማድረግ ነውና ሁለቱን ስራና ሰራተኛን የማገናኘት ስራ የማንኛውም የስራ ፈጠራ አካል ዋነኛ ሚና ሆኖ ተደርጎ ሊወሰድ ይገባል ማለት ነውና አዳዲስ ዘርፎችን መፈለግ አይ ቲንክ ኮንቲኒዩስሊ መሰራት ያለበት ነው። ሁሉም ክልል ወይም አገራችን ከአንድ ቦታ ወደ አንድ ቦታ ሲወዳደር ሁሉም የተለያየ ጸጋ ነው ያለው። ስለዚህ አንዳንድ ቦታ ላይ ከተማ ግብርና ላይ ጥሩ ሊሰራ ይችላል እንደ አዲስ አበባ ያሉ። አሁን አዲስ አበባ በከተማ ግብርና እንኳን ብናወራ አንደኛ ደረጃ ሁለተኛ ደረጃ ትምህርት ቤቶች ያላቸው የቦታ ስፋት ከአንዳንድ ቦታዎች ካሉ በስተቀር ሰፊ ቦታ አላቸው። የተለያዩ ትምህርት ቤቶችን ሄዳችሁ ብታይና እነሱ ቦታዎች ላይ ብዙ የከተማ ግብርና ስራ መስራት ይችላል። አንድ ነገር አስታውስከኝ፣ እኛ ስንማር እኔ ስማር አስታውሳለሁና ትምህርት ቤቶች ሰፊ ቦታ ነው ያላቸው። እርሻ የሚባል ትምህርት ነበር እና በእርሻ ክፍለ ጊዜ ተማሪዎች ቦታ ይሰጣቸዋል፣ እዛው ይዘራሉ፣ የጓሮ አትክልቶችን ያበቅላሉ። መጨረሻ ላይ እኛው ተማሪዎች ራስ ተከፋፍለን ወደ ቤት ይዘነው እንሄዳለን። በሽያጭም ይቀርብ ነበር። አንዳንድ ቦታ ላይ በጣም ከፍተኛ ምርት ስላለ ለአካባቢው ማህበረሰብ እና ለወላጆች በሽያጭ ሁሉ ይቀርብ ነበርና
ይሄም ጥሩ አማራጭና መታሰብ ያለበት ነው። እግረ መንገዱን የኢኮኖሚውንም ፍላጎት በማሟላቱ በኩል የራሱ አስተዋጽኦ ስለሚኖረው ማለት ነው። እስኪ አንዳንድ ደቂቃ እንውሰድና አንድ አዲስ አበባ ደግሞ መፍትሄው ምንድነው የሚለውን ነገር በቢሮአችን በኩል የታሰበውን ነገርና ከችግሩ ስፋት ማቋያ እናንተ ያቀዳችሁት ምክድ መሬት ላይ ወርዶ ለውጥም እንዲያመጣ ወይም ስራችሁ ጤታማም እንዲሆን መንግስትን ብቻ መጠበቅ ሳይሆን ደግሞ የግሉም ዘርፍ ደግሞ ተነቃቅቶ በዚህ ላይ ድርሻ እንዲኖረው ምክንያቱም ብዙ ችግር የታያለው መንግስት ሁሉንም ነገር ልወጣ በሚል ስለሚዳክር ነው ወይም ሁሉንም ነገር ስለሚይዝ ነው። የመንግስት ሚና እየቀነሰ ቢሄድ የግሉ ዘርፍ ድርሻም እየሰፋ ቢሄድ እንግዲህ የፕራይቬታይዜሽኑ ማቅጣጫ ወደዚህ የሚያደላና የሚያመላክት ሆኖ ያየነው ነው። ቀስ በቀስ እንግዲህ እነዚህ ነገሮች የግሉንም ዘርፍ የበለጠ ያሳተፉ ውጤታማ ይሆናል ብለን እናስባለንና ከህብረተሰቡም የሚጠበቀውን ነገር ካስተሳሰብም ጀምሮ ያለውን የመፍትሄ ነገሮችን አጠራጥር አድርገን እናንሳ። እስቲ ድሉል የስራ ድል ፈጠራ ስራ በመንግስት ብቻ ግብ ይደርሳል ማለት አይቻልም። ይሄ ስራ ያው መንግስትም ድርሻ አለው እንጂ አሁን በነባር ኢንተርፕራይዝ ብለን አማራጭ የስራ ድል ያጠናን እነሱም ስራ ድል እንዲፈጥሩ ያደረግን ነው። ጅምሩ አለ ለማለት ፈልጌ ነው። እንደገና በግል ተቋማትም እንደዚሁ ያጠናን የማስተሳሰር ስራ ይሰራል። ወደፊት ግን መሆን ያለበት ይሄንን የስራ ድል ፈጠራ መሸከም ያለበት ራሱ ማህበረሰቡ ነው መሆን ያለበት የሚል እምነት ነው ያለው። ባለሀብቶችም በዚህ እንትን በስፋት ሊሳተፉበት ይገባል። እንደገና ደግሞ የፈጠራ ስራዎች ወጣቶች ስራ ፈጥረው ራሳቸው ወደ ስራ የሚገቡበት ሁኔታ መመቻቸት አለበት። ለዚህ ደግሞ ስልጠና የክህሎት ስልጠና በጣም ወሳኝ ነው። እንግዲህ መንግስት ማድረግ ያለበት ድጋፍ ያው ለምሳሌ አሁን በገንዘብ ማገዝ፣ ብድር መስጠት። ያው ቅድም ዶክተር እንዳነሳው ያው የብድሩ አሰጣጥ እንትኑን መቀየር ቢኖርበትም ግን ያ መቀጠል አለበት። ምክንያቱም አንድ ወጣት ስራ ሲፈጥር ዋንኛው ችግሩ ያንን የፈጠረውን ስራ መሬት ላይ ለማውረድ ካፒታል እጥረት ነው አሁንም እያጋጠመ ያለው ማለት ነው። ሌላው እንግዲህ የቦታ ችግር ነው። አዲስ አበባ ውስጥ እንደሚታወቅ ቦታ በጣም እጥረት አለ። ስለዚህ ይሄም ደግሞ የሚፈታ አሁን በከተማ ግብርና በኩል እንደ መፍትሄ እየተወሰደ ያለው እንዲህ በፕሌን ሳይሆን ወደ ላይ በህንፃዎች ላይም ወይም ደግሞ ከመሬት በመሬት ወለል ላይ ያለውን መልቲፕላይ እያደረጉ ወደ ላይ መሬት እያበዙ እንደዛ የከተማ ግብርና እንዲሰራ በዛ አይነት መፍትሄዎች እየተሰጠ ቢሰራ የተሻለ ይሆናል የሚል እንትን ያለኝ ያጠራ አድርገው የመፍትሄ መፈጠና ያ ወደ መፍትሄው ስንመጣም እንደ አዲስ አበባ ከተማ አስተዳደር ያው እስካሁን እየሄድንበት ያለ ነው። አሁን በዚህ ሰዓት ላይም አዋጭና ቀጣይነትም እንዲኖረው እስካሁን ድረስ ስራ ድል ፈጠራና ኢንተርፕራይዝ ልማት ቢሮ በብዛት ከሌሎች ተቋማት ጋር ያለው ግንኙነት ተቋማቶች ብዙ ወደኛ የመምጣቱ ነገር አናሳ ነበር። አሁን ግን ከሚመለከታቸው ተቋማቶች ጋር ከተለያዩ ማይክሮ ፋይናንሶች ጋር እነ ልማት ባንክ እነ ንግድ ባንክ እነ ይህን ሁሉ ጨምሮ አጠቃላይ የጋራ እንትናለን ምንጊዜ ግንኙነት ጊዜ አለን። እነሱም ገብተውበት ይህንን የስራ ድል ፈጠራው ላይ ዘላቂነት እንዲኖረው የሁሉም ባለድርሻ አካላት አስፈላጊ ሆኖ ስለተገኘ እየሰራን ያለበት ሁኔታ አለ። ምክንያቱም ስራ ድል ፈጠራው ሁልጊዜ በመንግስት ይፈጠራል የሚል ነገር ካለ ያው ሆነ ሰዓት ላይ መንግስት ተወሰነ ነገር እጥረት ሲከሰት ያው አብሮ ሊወድቅ ስለሚችል አሁን ላይ አንደኛ ልማቱ ላይ እየሰራ ነው በሚገባ መሰራት አለበት። ሁለተኛ ከሌሎች ተቋማት ጋር ለኢንተርፕራይዞች የተለያዩ ብድሮችን ከማመቻቸት አንጻር
የተለያየ ስራ ሊያሰሩ የማይችሉ ቢሮክራሲዎች ነበሩ ካሁን በፊት ዝም ብሎ ኢንተርፕራይዞችን እንግልት ካንዱ ተቋም ወደ ሌላ ተቋም በመካከል ስራ ሊለው ሰው ተሰላይቶ በዛው ይቀራል ያ ደግሞ በአካባቢው ቁጭ ብሎ ወደ አልሆነ ለሀገሪቱ ለማይጠቅም ነገር ውስጥ እንዲገባ ስለሚችል እሱን ነገር ለመቅረፍ አሁን ከተለያዩ እንጆችም ጭምር ለምሳሌ ከአሁን በቅርብ ጊዜ እንትን ይያልን የነበረው ዶክተር ምላቁት ይችላል ከጃይኮሽ ጋር አሁን እነሱ አሁን እንትን በሚሉት አለ ተለያዩ ተቋማቶች ወደ 5 ያ 6 ተቋማቶች አሉ ከነሱ ጋር እንዴት እንደ አዲስ አበባ የሥራ ዕድል ፈጠራ ችግሩን ቀርፈን ከአዲስ አበባ ውጪ ደግሞ ወደ ክልሎች ጋር ረጅም ነው አላማው ለመውረድ ምን መስራት አለብን የሚለው አሁን በየ 15 ቀኑና በየወሩ ግንኙነት አግባብ ኖሮን ይሄን ነገር ዘለቄታ መፍትሄ እንዲኖረው እየሰራን ያለ ነው። መልካም እንግዲህ እጅግ በጣም አድርጊ ነው ማመሰግነው። እንግዲህ በሁለት ተከታታይ ክፍል በአግራችን የሥራ ድል ፈጠራ ላይ የተለያዩ ሐሳቦችን አንስተናል። ለነበረን ቆይታ እጅግ በጣም አድርጊ ነው ማመሰግነው ስለ ሐሳባችሁም ስለ ጊዜያችሁም ዝምታችሁ እናሳም እንድንካፈል ፍቃደኛም በመሆናችሁ እጅግ በጣም አድርጊ አመሰግናለሁ። እሺ አመሰግናለሁ። ተመልካቾቻችን እንግዲህ የነበረን ቆይታ ይህን ይመስል ነበር። በሁለት ተከታታይ ዝግጅት በሀገራችን የሥራ ዕድል ፈጠራ ላይ ምን አይነት አዳዲስ አሰራሮች አሉ? መፍትሄውስ ምን ሊሆን ይገባል? ከችግሩ ስፋት አኳያስ መሬት ላይ ያለው ሁኔታና ወደፊት በምን መልኩ መሄድ መቻል አለብን የሚሉትን ሐሳቦች አንስተን ውይይት አድርገናል። በሁለት ተከታታይ ዝግጅት የነበረን ቆይታ ይህን ይመስል ነበር። ተመልካቾቻችን አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ማስረሻ ፍቅሬ ነበርኩኝ። ሰላም።